ናዞ እንኳን ደህና መጣሽ። አመሰግናለሁ። ዘይኑ ያ ኦቨን በስነ ስርዓት እየሰራ አይደለም? ምን ሆኖ ነው? አይ ክብርት ዳኛ፣ በኃይል ካልገፋሽው ስለማይሰራ ነው። ወይ አንድ 45 ደቂቃ ላይ አርግሽ ታበሪልኛለሽ? እሺ አበራዋለሁ። ኦዛን መጥቷል እንዴ? ነው? አዎ መጥቷል። ገላውን እየታጠበ ነው። ግንባታው ስፍራ ሄዶ ነበር። አ ኦዛን ውዴ እንዴት ነህ? ናዞ ወይኔ ምንድን ነው እንካው? ምንም ዝም ብሎ ነው ደህና ነኝ። ምንም አልሆንኩም። ከጥቂት ቀናት በኋላ ይጠፋል አትጨነቂ። እናቴ ነግራሻለች አይደል? ምኑን ነው የምትነግረኝ ደግሞ? ምስክሮቹ ነገ ምስክርነታቸውን ይሰጣሉ። እውነት በልስኪኒ ልጅ። ስለዚህ ይህ ጉዳይ ሊቋጭ ነው ማለት ነው አይደል? አዎ አጎቴ ዩልታን በጣም ሲቆጣቸው ነበር እና ነገ የአቃቢ ህግ ቢሮ ይሄዳሉ ብሏል። እነሱም ለመሄድ ተስማምተዋል። ሰዎች እንዴት ናችሁ? ደህና ነን። አንተስ አጎቴ? ኦዚ ፊትን ደግሞ ምን ሆነ ነው? አረ አጎቴ እስኪ መጀመሪያ እንተቃቀፍ። ና እቀፈኝ። ምንድን ነው የንኩ ልጄ? የፈጣሪ ያለ ፊትህን ምን ሆነ ነው ብለህ የጠየቀኝ አንድ መቶኛ ሰው። እንግዲህ መቶኛ ሰው ከሆንክ ምን ማድረግ እችላለሁ? ማወቅ የለብኝም እንዴ? ና ትልቅ ነገር አይደለም። ምን ሆነ ነው? ለምን አነግረኝም? ስኪ ምንድን ነው ስሚያዙ? ታውቂያለሽ ኦልታን እኮ በያዛቸው ማስረጃዎች አሁንም ድረስ እያስፈራራኝ ነው ያለው። ውይ ጉስዴ ግን የምርሽን ነው? አሁንም አላቆመም እንዴ? ምንድን ነው? አዎ እና ይሄ ምስክር ይሰጣሉ የተባሉት ሰዎች እውነት ነው? እኔ እንጃ አላውቅም። እንግዲህ የምናየው ነው የሚሆነው። ጉስዴ ለኦዛን ግን ኦልታን በያዘበት ማስረጃ እያስፈራራሽ እንደሆነ ትነግረዋለሽ ወይስ? እንዴት እነግረዋለሁ? ብነግረው ደግሞ ወዲያውኑ ነው ኦልታንን የሚጠይቀው። ወይ ደግሞ ናዞ አባቱ ጋር ሄዶ መጋጨቱ ሆኖ የቀር ነገር ነው። በቃ ሽሽሽሽ አሁ ልክንሽ ባትነግሪው ይሻላል። ይቅር። ውይ ናዞ በቃ እኮ በዚህ ሰውዬ እጅ ላይ ወደቅኩኝ። ጉዝዴ ደጋግሜ ነገርኩሽ እኮ ይህንን ችሎት ወደ እኔ አዙሮ ያልኩሽ። እኔ ልጆች የሉኝም፣ ምንም የማጣው ነገር የለኝም። በጭራሽ ይህንን ማድረግ አልችልም። በጭራሽ ያንን ማድረግ አልችልም። ግን እኮ ይህን ዩዲዮ ሊስም አይሆንም። አልችልም አልኩሽ እኮ ናዞ፣ እባክሽ ደግምሽ እንዳትጠይቂ ውዴ። ብቸኛ ጓደኛዬ ነይ ነይ እስኪ ቀፊ። ውዷ ጓደኛዬ አንቺ ብቻ እኮ ነሽ ለእኔ ያለሽ። ለእኔም እኮ አንቺ ብቻ ነሽ። በጣም ነው የምወድሽ ናዞ። እኔ ውድ ጓደኛ ጓደኛዬ እወድሻለሁ። ሴዛይ ጠረጴዛው ዝግጁ ነው። እሺ መጣሁ ወንድሜ። ምን እያደረክ ነው? ኦዛንን ለማዳን አዲስ መንገድ እየፈለግኩኝ ነው ወንድሜ። ከግድያ ወንጀል? ካን ያልቺ የሚባለው ሰውዬ 100 ሚሊዮን ዶላር ከብዙ ሰዎች አጭበርብሮ ጠፍቷል የሚባል ዜና በይነ መረብ ላይ አለ። ነገር ግን ይሁንና ከሞቱም ሆነ ከመጥፋቱ ጋር የተያያዘ ዜና የለም። እና አይገርምም ወንድሜ። ያ ኮንትራክተር ነው ነገሩን የደበቀው አላልክም? አስክሬኑን ከግንባታው ስፍራ ስር ቀብሮት ይሆናል። ታዲያ እንዴት ስለ እሱ ዜና ይኖራል? አዎ ምናልባት እንደዛ አድርጎ ይሆናል። ጉዚዴ ግን ልጇን ይቅር የምትለው ይመስልሃል? በለው በለው በቃ። ሁልጊዜ እንደተከታተልከኝ ነው አይደል ወንድሜ? ድሮስ ታዲያ ሁልጊዜ እንደተከታተልኩ እኮ ነው። ልጆች እያለን ነበር። ለትምህርት ወደዚህ ስትመጣ ብቻ ነበር ያመለጥከኝ። እንደ ተከታተልኩ ነበር። ጥላ ሆነ ህቢ ነበር እኮ። በልሻውን እንሄድ፣ ግን አብረን ነው የምንበላው። እሺ? አይ እኔ እንኳን አልበላም። ለምን ወንድሜ? ቃል ገብተልኛል ነበር። አንተ ደግሞ ዝም ብለህ ሰው አትመህ። ደስ የሚለውን ምሽታችን ደግሞ አታበላሽ። ሰውየው መጀመሪያ መጥቶ መታኛል። ከዛስ? ሰውየው መጀመሪያ ከመታ በኋላስ? መጥተዋል። ዛሬ በጣም ቆንጆ ምግብ ነው የምንሰራው። ምንም እንዳታስቡ፣ ምርጥ ራት ነው የማበላችሁ። አይ እኔ እንኳን ለራት መቆየት አልችልም። እንዴ ለምን? ዛሬ ራት ግብዣ አለብኛ። ከማን ጋር? በሄራም ነው ሺራት ይጋብዘኝ። አዲስ ምግብ ይከፍታልና እዛ ጋብዙኛል። በሄራም? በሄራም ደግሞ ማን ነው? ውይ የትንሿ አክስቴ ልጅ ነዋ። አንካራ ነበር የሚማረው፣ ከዛ ወደ ኢስታንቡል መጣና አንዴ እንደውም የሆነ ጊዜ አላስተዋወቅኩሽም ነበር? እሱ የአክስቴ ሙላ ልጅ ነው እንዴ? ገባኝ። አዲስ ምግብ ቤት እንደከፈተ ታውቂያለሽ አይደለ? ብታዩ ትልቅ ልጅ ሆኗል እኮ። የሚገርም ነው። አልገባኝም። ኦዚ መለቀቁን አናከብርም እንዴ? ምን ማለት ነው? አዎ
ምስክሮች ቃላቸውን ከሰጡ በኋላ በደንብ አርገና ክብሯለን። በሉ በሉ በቃ ቻው እሺ ኔ ሊድ። ይሄ ግን ልክ አይደለም። ቻው ሳሊ። በሄራም ሰላም በይልኝ እሺ። እሺ ዲለልሻለሁ። ዘይነብ እባክሽ አንዴ ስልኬ ልታመጭልኝ ትቻለሽ? አመሰግናለሁ። በቃ እኔ ሊድና ምግብ ልስራ። እህቴ አንቺ ታዲያ አብረን ምግብ እንሰራለን ታግዥኛለሽ አይደል? እሺ አንዴ ስልክ ልደውል አግዛለሁ። ይዋሽሽኝ አይደለም አለ እህቴ። እሺ አልኩኮ ወንድሜ አንድ ደቂቃ ብቻ ስጠኝ። አንድ ደቂቃ አሁን አግዛለሁ ስትኛ ነበር እንዴ? እሺ ኡሚት ስማኝ አንዴ ብቻ እባክህን ስልክ ልደውል። ጠረጴዛው ላይ አንድ ተጨማሪ ሳህን አስቀምጪ። እሺ አንዴ ስልክ አውርቼ መጣሁ እመለሳለሁ። ቆይ ምንድነው ነገሩ? ማን ነው የሚመጣው? አላውቅም። እንዴት ነው የማታውቂው? ለኔ ምንም ነገር አልነገረችኝም። ምን ማለት ነው ምንም አልነገረችኝም ማለት? ወይ አልነገረችኝማ። አንቺ እኮ የዚህ ቤት ምሰሶ ነሽ። ከዛማ የደበደብኩትን ሰውዬ ብታዩ ትገረም ያለሽ አይለኝ መሰለህ? በጣም ደብድቦታል ማለት ነው። ኦዛን ጥሩ ተደባዳቢ ነው። በጣም እንጂ። ለነገሩ ይሄን እንዴት ላንተ ነግርሃለሁ? ሁለታችሁ እኮ አብራችሁ የደብድብ ቡድን መስረታችኋል አይደል? አሁን ግን የምንደበድበው ሰው የለም ኦይሉ። ስለዚህ ቡድኑ አያስፈልገንም። እኔ ምልሽ ኦዛን እንዴት ነው? ደህና ነው። ችሎቱን ያለ እስራት ሊከታተል ነው። እንደውም የግንባታ ስፍራው ተቆጣጣሪ በራሱ እንደወደቀ አደጋውን ያዩ ሁለት ምስክሮች ነበሩ አሉ። ግን ምስክርነታቸውን ሲሰጡ ምንም ነገር እንዳላዩ ነበር የሆኑት። አባቴ ግን ለምንድን ነው ማያግዘው? እኔ እንጃ አላውቅም። ወይ አምላኬ። ቆይ እስኪ ያናግረዋል። እሺ ምን እንደተፈጠረ ታውቃለህ? የሆነች ሴት ባቡር ሀዲድ ላይ ወድቃ ሞተች። ምንድን ነው የምትይው? እውነቴን ነው ቶልጋ፣ በጣም ነበር የሚያስፈራው ብታይ። ቆይ አንቺ ስትወድቅ አይተሻታል እንዴ? አይ አረ እንኳንም እኔ ስትወድቅ አላየኋት፣ ግን ሰዎች በጣም ሲጫጫሁና ሀዲዱ ላይ ደግሞ በጣም ብዙ ደም ተረጫጭቶ አይቻለሁ። እራሷን አጥፍታ ነው የሚሆነው? እኔ እንጃ አላውቅም፣ ምናልባት ሊሆን ይችላል። ሙራት እራት ላቅርብ እንዴ? ማሬ በኋላ ከራበኝ ታመጭልኛለሽ። እስካሁን ምንም አራበኝም። የምትወደውን ቆንጆ የጥቅል ጎመን ሮል ሰርቻለሁ፣ በጣም ነው የሚጣፍጠው። እሺ በቃ እርጎስ አለ እንዴ? አዎ አለ፣ እርጎም አለ። ትላንትና ማታ የባቡር ሀዲድ ላይ የወደቀችው ሴት ማንነት ይፋ ተደርጓል። የሴትዮዋ ስም ቡርጁ ካራማን እንደሆነ ታውቋል። የልጅ እናትም ነበረች። ሙራት አክስቲ ቡርጁ ነች እንዴ? አይ ይቺ አክስቴ ቡርጁ አይደለችም። በራታችን ባኞ ቤት እንጂና ልጅን ታ ሽን ቡርጁ ካራማን የወደቀችበት ምክንያት በጥበቃ ካሜራዎች የተቀረጸ ባለመሆኑ ምክንያቱ ምን እንደሆነ እስካሁን አልተረጋገጠም። ታጠፋው ትችላለ። እየጨነቀኝ እያየውኝ እኮ ነው። የሽ እኔ እየጨነቀኝ ነው አልኩህ አይደል እንዴ? ምናልባት ይሄን ጥፋት ይሆናል። ባለቤቷን ማስጠንቀቅ ነበረብኝ። ቆይ ለምን እንደዛ አልሽ? ድብርት ነበረባት ሙራት። ባለቤቷ ትቷት ስለሄደ በጣም አዝና እንደነበር ነግረኛለች። በቃ ተስፋ ቆርጣ መሆን አለበት ራሷን ሀዲድ ላይ የወረወረችው። ራሷን ወረወረች? መቼም ቢሆን ራሷን ለማጥፋት አትፈቅድም። ወርውራለች፣ አጥፍታለች። ምናልባት ባለቤቷ እንደዚህ እንዲዘገብ ፈልገው ይሆናል። ጋዜጠኞቹ እንደዚህ አይነት መረጃ እንዲለቁ ተደርገው ይሆናል። እሷ ራሷን የምታጠፋ አይነት ሴት አይደለችም። ወይ በአጋጣሚ ወድቃ ወይ ደግሞ የሆነ ሰው ገፍትሯት ነው የሚሆነው። አይ አይሁን። በጣም ብዙ ካሜራዎች ስላሉ የሆነ ሰው ቢገፋት ኖሮ እዛ ላይ በግልጽ አይታይም ነበር። አይ ማሬ፣ እዛ ጋር ካሜራ ከሌለ ላይቀረጽ ይችላል። ይሄ ማለት የሆነ ሰው ገፍትሯት አይደለም አይደል? እኔ እንጃ አላውቅም። ብቻ እንደሱ አይነት ሰዎች ራሳቸውን አያጠፉ። አዎ እሱማ። ምናልባት አዳልጧት ወድቃ ይሆናል፣ ወይ ደግሞ የደም ግፊቷ ዝቅ ብሎ ይሆናል። አይ አይ፣ በእርግጠኝነት የሆነ ሰው ገፍትሯት ነው። ምናልባትም ባለቤቱ ይሆናል። ምናልባት ሊሆን ይችላል። እጄን ታጥቢያለሁ። ውይ ውይ የኔ ውድ፣ ነስኪ የኔ ውድ፣ የኔ ልዕልት፣
ኦ በደንብ ነው ያጸዳሻቸው አይደል ማሪ? በጣም ጠርተዋል። እያቸውስኪ እንደ ጥጥ ለስላሳናቸው። ኡፍ እንዴት አጽድተሻቸዋል ማሪ? ወይ ማነው ጥፎችሽን የሚቆርጥልሽ? ይሄማ እኔ ቆርጥልሻለሁ። እሺ የፊት ጥርስ ስለሌለሽ ከፊት ማኝካልሽ ማለት። አሁንም እያወራችሁ ነው እንዴ? አዎ እንዴ። አሁን እኮ 7 ሰዓት ከርቦናል። ሰዓት እንዳመጣልሽ ያዘሽ ነው እንዴ ያለሽው? አዎ ደስ ይለኛል። ቶልጋ እነዛ ምስክሮች ኦዛን ጥፋት እንደሌለበት እንዲመሰክሩ እንዲነግራቸው አባት ልታናግረው ትችላለ? እሺ አናግረዋለሁ። እናንተ አትጨነቁ። እሺ በቃ እናንተ አውሩ እኔ ልተኛ። ቻው። ስምኝ ወይሉ፣ ሰሊን ግን ለኦዛን ከመጠን በላይ እየተጨነቀች ነው ያለችው አይደል? እንደዛ ነገር ደግሞ የኦዛን ነገር በጣም አሳዝኗታል። እሺ እሺ። እንደዛ ከሆነ እና እንዴት እየሄደላቸው ነው ያለው? እንግዲህ እስካሁን ምንም ነገር የለም። በደንብ ልብ ለልብ መቀራረብ ያለባቸው ይመስለኛል። እኛ ራሱ አሁን ልብ ለልብ የበለጠ መቀራረብ ይኖርብናል። እሺ ደስ ይለኛል። ቶልጋ እናቴ እየደወለች ነው። እሺ በቶሎ አንሺው አንሺው። እሺ በቃ እደውልልሃለሁ። እሺ ቶልጋ በቃ ላንሳው። ቻው። እሺ እሺ ማሪ ቻው። ሄሎ እንግዲህ እንደወደድሽው ተስፋ አደርጋለሁ። በጣም ነው የወደድኩት። በጣም ወድጃለሁ። ምንድን ነው ይሄ? በጣም ጣፋጭ ነው። እራሙን ግን እንዴት አሳመነው ነው እዚህ እንዲመጣ ያደረከው? ንገረኝ እስቲ። እንግዲህ ናዞ ገንዘብ ነው። ገንዘብ ሁሉንም በሮች ይከፍታል። በጣም የሚገርም ነው። ገንዘብ የማይሰራው ነገር የለም። የሆነ የምጠይቅሽ ነገር ነበር። ምን? ቆይ ግን ኦይሉም ለምንድን ነው የምታስጠን ነው? ማለቴ ገንዘቡ ይህን ያህል ያስፈልጋታል? አይ ገንዘብ ውስጥ ያን ያህል አያስፈልጋትም። ግን ኦይሉም ከእናቷ ጋር ተጣልታለች። በዛ ምክንያት እናቷ ገንዘብ እየሰጠቻት አይደለም ነው እንዴ? ለምን ተጣሉ? ኦይሉም ሀጀታፔ ሕክምና ትምህርት ተማሪ ነበረች። ይህንን ታውቃል አይደለ? እንግዲህ በዛ ላይ በዩኒቨርሲቲ መግቢያ ፈተና ውጤቷ 5ኛ ነበር የወጣችው። ኧረ እባክሽ። እናም ስለዚህ ጎበዝ ልጅ ነች ማለት ነው? አዎ። ግን ጎበዝ መሆንና ብለህ መሆን የተለያዩ ነገሮች ናቸው ታውቃለህ። እሷ ዳንስ ነበር መማር የምትፈልገው። ስለዚህ ነገር ለማንም ሰው አልተናገረችም ነበር። እናም ትምህርት ቤት ሄደችው ይኸውልህ፣ ለዛ ሳይሆን ለዳንስ ስልጠናው ብላ ነበር። ከዛም በዚህ ምክንያት ከትምህርት ቤት ተባረረች። ይህን ደግሞ ጉስዴ ምንም አታውቅም። አሁን ይህን ሁሉ ስትሰማ በኃይለኛው ተጣሉ። ይሄ የታወቀ ነው። በዚህ አለ በዚያ ልጅቷ ከትምህርት ቤት ተባራለች። ጉስዴን ያበሳጫት ግን እኮ ይሄ ብቻ አይደለም። ትልቁ ችግሯ ሌላ ነገር ነው። እንዴት? ሌላ ችግር አለ እንዴ? አዎ ትልቁ ችግሯ ባለቤቷ ታሪክ ነው። እኔ ከፍተዋለሁ። ማን ነው የመጣው? ኦይሉ ኦይሉ። በይ ልጄ ጃኬትሽን አውልቂ፣ ሂጂ። እሺ ተቀመጡ እንጂ። ተቀመጡና ራታችንን እንብላ። ለመሆኑ ሾርባ ውስጥ ስከዋሽ ጨምረሻል? አዎ ጨምሬያለሁ። ምን ነው አልወደድሽውም እንዴ? አይ በጣም ነው የሚጣፍጠው። እሺ መልካም ምግብ አይደል እንዴ ኡሚት? አዎ ቆንጆ ነው። በጣም ቆንጆ ነው። በጣም ቆንጆ። ሌላ ጊዜ ግን የወተት ክሬም ትንሽ አነስ ቢል የበለጠ ጥሩ ይሆናል። እሺ ዘይነብ ውዴ። ውይ ተው እንጂ ኡሚት፣ እስኪ አንድ እንኳ ልጅቷ የሰራችውን ነገር ሳትተች አድንቅላት። እኔ እኮ እየተቸዋት አይደለም እህቴ፣
ያው እንግዲህ አስተያየት ልስጣት ብዬ ነው። ችግር የለውም መመቤት፣ ኦሚት ያለው ልክ ነው። እሱ እንዳለው ክሬሙ ትንሽ በስቷል። በጣም ነው የሚጣፍጠው። አየሽ አይደል? መልካም ማድ ቆይ መቼ ነው የምትቆጣኝ? ምናልባትም ላትቆጣሽ ትችላለች። እሺ መናገራው እንኳን አይቀርም ሞዛን። ራስሽን ብዙ አታስጨንቅ እሺ ማሬ። ድጋሚ ለተቆጣሽ የምትችል ከሆነ እንኳን እኔ ጣልቃ ገብቼ ነግራታለሁ። ይበቃሻላታለሁ። አዎ እነት ነው ትልቅ ስህተት ነው የሰራችው። እናም በጣም ቆጭቷታል። እና ይቅር እንድትያ ሌላ ምን ማድረግ ትችላለች? ነይማ እማዬ፣ የምትናገሪው ነገር በሙሉ አንቺ በጣም ትክክል ነሽ። ተናገሪኝ እማዬ፣ አዳምጥሻለሁ። ምን እንደምትይ አልገባኝም ልጄ። አውቃለሁ ተናደሽብኛል፣ ደግሞም ትክክል ነበርሽ። ስለዚህ የምትናገሪኝን ለመስማት ዝግጁ ነኝ። እዚህ እንድትመጪ ያደረግኩሽ ልቆጣሽ አይደለም ኦይሉ። አሁንም ድረስ የእኛ ቤተሰብ እንደሆንሽ ልጠይቅሽ ፈልጌ ነው። ኦዛን፣ ይህ አንተ ስትወለድ አባት ለእኔ የገዛልኝ የእጅ ሰዓት ነው። ከጀርባ የተጻፈውን አንብብልኝ። እንደዛ ማድረግ ትችላለህ? እሺ ማ ለብቸኛዋ ፍቅሬ፣ ለውዷ ባለቤቴ የኦዛን እናት አንቺ ስትወለጅ ደግሞ ይህንን ነበር የሰጠኝ። አስታውሳለሁ ያኔ አባትሽ ሴት ልጅ በጣም ይፈልግ ነበር። አባታችሁ ማለት በዚያን ጊዜ ገንዘቡን ከቤተሰቡ የሚደብቅ ሰው አልነበረም። ባለው ነገር ቤተሰቡን ለማሻሻል ይሞክር ነበር። አሁን ግን እኛን በጣም አስከፍቶናል አይደል? ህይወታችንን አበላሽቶታል። እኛም አንቺን አሳዝነንሻል ማይ። በራሴ በጣም አዝኛለሁ ማይ። እኔም በጣም አዝኜ ነበር ኦይሉ። ቆይ ለምንድነው ለሁሉም ሰው ተናግረሽ ለኔ ያልነገርሽኝ? በቤተሰብ አባላት መሃል እኮ ሚስጥር መኖር የለበትም ልጄ። በጣም አዝኜ ነበር። በጣም ይቅርታ ማይ። እኔም ጥፋት አለብኝ። በጣም ይቅርታ ልጄ፣ ይቅርታ። እናንተ እኮ ለእኔ ሁሉ ነገሬ ናችሁ። እስካሁን ድረስ ምንም ብታደርጉ ምንም ይቅር እላችኋለሁ። እኔ ሁሉንም ይቅር እላችኋለሁ። ይቅር እላችኋለሁ። አባትሽ እኛን ብቻችንን ትቶን ሄዷል። አሁን እኛ ሁላችንም አዲስ የህይወት ጎዳና ያስፈልገናል። ከዚህ በኋላ በዚህ መንገድ ላይ ለብቻችሁ አልተዋችሁም ልጆቼ፣ መቼም ቢሆን ሁለታችሁን አልተዋችሁም። እውነቴን ነው። ይኸውላችሁ ልጆች፣ ሌላ ማንድ የምነግራችሁ ነገር አለ። ግን እንዴት እንደምነግራችሁ አላውቅም። አባታችሁ ከ20 ሚሊዮን ዶላር ውጪ ማርማሪስ ውስጥ 8 ሄክታር መሬት እንዳለውም ደርሼበታለሁ።
ምንድን ነው የምታወሩ ይህቴ? ማርማሪሱ 8 ሄክታር መሬት ነው ያልሽው? ለመሆኑ ምን ያህል ገንዘብ እንደሚያወጡ ታውቂያለሽ? አውቃለሁ፣ በደንብ አውቃለሁ ኡሚት። ለዛም ነው ከዚህ በኋላ የማለቀው። ይሄ ከባድ መንገድ ነው፣ በጣም ከባድ መንገድ ነው። ምክንያቱም ታሪክ የግድ ለዚህ መልስ ይሰጣል። ለዛ ነው ድጋሚ አንቺን መጠየቅ ያለብኝ። ቤተሰብ ነን አይደል እንዴ? ምን ጥያቄ አለው ማዬ? ምን ጥያቄ አለው? እንዴት እንደዚህ አይነት ጥያቄ ትጠይቃለሽ? እኔ የለሁበትም አይደል? እኔስ የለሁበትም? ምክንያቱም የቤተሰባቸው አባል አይደለሁም። እንዴት ሊሆን ይችላል? አሁን እኮ አንተ ለዚህ ቤተሰብ ልክ እንደ ራስ ነህ። ምን እያደረክ ነው? እየወጣሁ ነው። ወዴት? ወደ ቤት። ወደ ቤት? አዎ። ይሄ አንተ ቤት አይደለም እንዴ? አዎ አይደለም። ቆይ ምን እያልክ ነው ያለኸው? እኛን እዚህ ትተን ወዴት ነው የምትሄደው? ስታስቢው ይቅር ያልኩሽ ይመስልሻል እንዴ? እሺም ያን ሁሉ ነገር ካደረግሽም በኋላ በድጋሚ አብረን የምንኖር ይመስልሻል እንዴ? በቅቶኛል የሺም፣ በቅቶኛል። በቃ ምን ማለት ነው ሙራት? ለምንድን ነው ታዲያ ድጋሚ መጣው? ወይኩን እፈልጋታለሁ፣ ወይኩን ብዬ ነው። ምክንያቱም ስታለቅስ ማየት አልፈልግም። ይኸውልህ ሙራት፣ እባክህ እባክህ። አይ በቃ በቅቶኛል። ከዚህ በኋላ የምንኖረው እንደዚህ ነው። ከልጄ ጋር ትንሽ ጊዜ አሳልፋለሁ፣ ከዛ አስተኝቻት። እባክህ ልለምንህ፣ እባክህ እንደዛ አታድርግ። መሄድ አትችልም እባክህ። ይኸውልህ ስማ፣ እኔ እኮ ባለቤት ነኝ። አንቺ ባለቤት አይደለሽም፣ መቼም ልትሆኝ አትችይም። መቼም ቢሆን አንቺን ላገባሽ አልችልም። ይሽ ምን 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 አይነት ነገር ነው? ለማግባት ፈቃደኛ አይደለሁም ምን ያልከው? እኔ ግን ጠብቆ ዋጋህን ነው የምሰጥህ። ምንም ነገር አይገባህም፣ ምንም ነገር አይገባህም። ኦልታን ጋር ደውዬ ከእሱ ጋር ሳድር እንዴት እንደሚቆጭ ታያለህ። ትላንትና ማታ የባቡር ሀዲድ ላይ የወደቀችው ሴት ማንነት ይፋ ተደርጓል። የሴትዮዋ ስም ቡርጁ ካህራማን እንደሆነም ታውቋል። የልጅ እናትም ነበረች። ቡርጁ ካህራማን የወደቀችበት ምክንያት በጥበቃ ካሜራዎች የተቀረጸ ባለመሆኑ ምክንያቱ ምን እንደሆነ እስካሁን አልተረጋገጠም። አሊ እንዴት ነህ? አዎ ልክ ነው፣ ጀልባ ላይ ነው። ችግር የለውም ወንድም፣ ያታስብ። ለምሳሌ ይኸውልህ ነገ ጧት ቁርሴን ብሩክዳ ነው የሚበላው። እሺ አመሰግናለሁ። አሊ የሆነ ነገር ላስቸግርህ ፈልጌ ነበር። ትላንት ባቡር ሀዲድ ላይ የወደቀ ሴት ነበረች። የዛን አካባቢ የደህንነት ካሜራ ቅጂ ትልክልኝ ትችላለህ? እሺ አመሰግናለሁ። በል ደህና ደር። ትላንትና ማታ የባቡር ሀዲድ ላይ የወደቀችው ሴት ማንነት ይፋ ተደርጓል። የሴትዮዋ ስም ቡርጁ ካህራማን እንደሆነ ታውቋል። የልጅ እናትም ነበረች። ቡርጁ ካህራማን የወደቀችበት ምክንያት በጥበቃ ካሜራዎች የተቀረጸ ባለመሆኑ ምክንያቱ ምን እንደሆነ እስካሁን አልተረጋገጠም። ወይኔ ወይኔ ጉዴ! እኔም ታይቻለሁ፣ በደንብ ነው የምታየው። ወይኔ ምንድን ነው የማደርገው? ሄሎ፣ እንዴት አመሸሽ ጉዝዴ? ላንተ ቅርብ ያለውን ሰው ጋር በዚህ ሰዓት መደወል ነውር እንደሆነ ታውቃለህ አይደል ኡልታን? አውቃለሁ። የሆነ ነገር ልነግርሽ ፈልጌ ነው። ለዛ ነው በዚህ ሰዓት የደወልኩት። እነዛን ምስክሮቹን አወቅሻቸው? ኦዛን፣ ያው ሪፍኪን፣ አልገፈተረውን በራሱ ነው የወደቀው ያሉትን በሚያሳዝን ሁኔታ ጠፍተዋል። አላገኘኋቸውም።
አዎ ገባይ። አረ ነው እንዴ? ጥሩ። አስከችሎቱ ድረስ ግን ብዙ ጊዜ ይለኝ። ገባሽ? በይ ደህና ነኝ። ችሎቱ 5 ሰዓት ነው አላልሽም ነበር? አይ ቶሎ እንዲጠናቀቅ ወደ 3 ሰዓት አዘዋውራለሁ። ተቀመጡ። ፍርድ ቤቱ ውሳኔ ላይ ደርሷል። እንግዲህ በዚህ የፍርድ ጉዳይ ላይ ምንም አይነት ወጣ ያለ ነገር ስላልተገኘበት ክሱ እንዲሰረዝና በዚህ ክስ ላይ ከዚህ በኋላ ምንም አይነት ችሎት ፍርድ ቤቱ እንዳይኖረው ውሳኔ ላይ ደርሷል። ለሳይ ታዘንም እንዴ? ምን ማለት ነው ክሱ ይሰረዛል ማለት? ምን ማለት ነው ክሱ ይሰረዛል ምን ማለት ነው? እንዴት እንደዚህ አይነት ውሳኔ ይወሰናል? ምን ማለት ነው? ለሰው አታዝኑም እንዴ? እንደገና መገኛ ለበቁት ሁላችንም እናጨማራችሁ። ምን የለም ሊራ የሚባል ነገር የለም። በጣም ነው የሚያሳፍረው። በጣም ያሳፍራል። ሁላችንም ያጣ አመሰግናለሁ አቶ ኑማን፣ ዝም ብለን የተቸገርከው። አመሰግናለሁ ወንድሜ። ትልቅ ጥፋት ነው ያጠፋሁት።
የማምንበትን ነገር በሙሉ ነው ገደሌ ከተትኩት ማንነቴን ይረሳውት። እናት እኮ ለልጇ ማታደርገው ነገር የለም። ይህንን አትርሽ። እኔም እንደዛ ነው ያልኩት። ትምህርት ቤት ታስታውሻለሽ? መምህራችን ቬክዲ ስለ ወንጀለኛ መቅጫ ህግ እያስተማረን እያለ አንዲት እናት ለልጆቿ ስትል ሰው ገርላ ነበር። መምህር ቬክዲም ስለ ፍርዱ እያስተማረን ነበር። አንቺም ብድግ ብለሽ መምህር እንኳንም አንተ በዚህ ጉዳይ ላይ ዳኛ አልሆንክ፣ ምክንያቱም በአንተ የፍትህ ቀመር ውስጥ ለእናት ስሜት የሚሆን ምንም አይነት ቦታ የለውም። ለእናት ፍትህ ማለት ልጆቿ ብቻ ናቸው። እናት ለልጆቿ ምንም ነገር ታደርጋለች በለሽው ነበር። አዎ፣ አስተማሪውም አንቺ እናት ስትሆኝ እንደዚህ ታደርጊያለሽ አለኝ። እኔም እንደዛ አደረኩ። ለልጅሽ ብለሽ ነው አደረግሽው። አንተ ብትሆን እንደዛ ታደርግ ነበር? አዎ። በድጋሚ ፊቴን እንድታየኝና አንድ ጊዜ እንኳን ስታመሰግነኝ ለማየት የማላደርገው ነገር የለም። ለልጄ ስለ ራሴን እንኳን ሳይቀር መስዋዕት አደርጋለሁ። ጉዝዴ ይህን ሸክም ይዘሽ ትኖሪያለሽ። በእርግጥ ራስሽ ላይ መፍረድሽ የማይቀር ነው። ምን ማድረግ እንዳለብሽ እኔ ልነግርሽ አልችልም፣ ግን ራስሽን ይቅር ለማለት ሞክሪ። ራስሽ ላይ ክፉ መሆን የለብሽም። ሄሎ ከሪም። ሄሎ አቶ ሲዛይ። ምን ተፈጠረ? የወዛ ምስክሮች ቃላቸውን ሰጥተዋል አቶ ሲዛይ። እና ምን አሉ? ኦዛን ጥፋተኛ አይደለም፣ እሱ እንዳልሆነ የገፋው መስክረዋል። አመሰግናለሁ ከሪም። ምንም አይደለም። እሺ፣ እንግዲህ የወዛን ጉዳይ በዚህ መልክ ተጠናቋል ማለት ነው አይደል? አይ፣ ምንም ነገር አይቀየርም። እንግዲህ ወልታን ጋር ያ ቪዲዮ እስካለ ድረስ ወደፊትም ማስፈራራቱን አይተውም፣ ምንም አይነት ለውጥ አይኖረውም። የዛ ሰውዬ ምግብ ቤት ግን ቆንጆ ነው። የዛ ሰውዬ ትልቁ ሰውዬ ነዋ። ትልቅ አይደለም እንዴ? አይ አይደለም፣ ትልቅ ሰውዬ አይደለም። ገና በአንተ እድሜ እኮ ነው የሚሆነው። በእኔ እድሜ ነው እንዲህ ያለው? ወይ እንደዛ አላሰብኩም ነበር። ኧረ እባክህ። እንኳን ደህና መጣችሁ። ሰላም። አቶ ብሄራ ማን ፈልገን ነበር የመጣ ነው? ወይዘሪቶ ይሉም ነሽ? በዚህ በኩል እዚህ ጋር ተቀመጡ። አመሰግናለሁ። አቶ ብሄራ ማሁን ይመጣል። እሺ። የአካባቢው ጠረን በጣም ደስ ይላል። በጣም ነው የሚከብደው አይደል? ኡፍ፣ ስጋው እንደዚህ እየሸተተህ ለመብላት በጣም ይከብዳል። እና ከባብ አንበላም እንዴ? አይ አይሆንም፣ እዚህ አንበላም። ለአጎቴ ለራት እንደምንመጣ ነግረነዋል። አቶ ብሄራም ግን ቆይ፣ ከናዛንግ ያለው ግንኙነት ምንድን ነው? የእሷ የትንሿ አክስቷ ልጅ ነው። የትንሿ አክስቴ ልጅ? ለመሆኑ ስንት አክስት ነው ያላት? አምስት። ናዞ ሰባት እህትና ወንድም ነው ያላት። የምርሽ ነው? እና ናዛንክ አቃቢ ህጉ ጋር አውርታለች? አዎ፣ አውርቶ እንደነበር ነግራኛለች። አንተ አታስብ። በዛ ላይ ደግሞ አቃቢ ህጉ ክስ መስርቷል። ሰላም ወይሉ። እንኳን ደህና መጣችሁ። እሱ ቶልጋ ይባላል፣ ፍቅረኛዬ ነው። ኧረ እባክሽ፣ እንዴት ነው ወንድሜ? እንዴት ነው የመጣ ነው? ላደረክልኝ ነገር ልናመሰግን ነው። አረ ችግር የለው፣ መቀመጥ እችላለሁ? እሺ ይቻላል፣ ተቀመጥ። እንድትቸገሩ አልፈለግኩም ነበር። እኔ ማመስገን አስፈላጊ አልነበረ። እንግዲህ እዛ ሰውዬ ላይ ጦርነት አውጀናል፣ ወደ ኋላ ማለት አይቻልም።
ካልተሳሳትኩ የሆነ ቦታ አይቻለሁ ልበል? አረ ባኬት ነው ተገናኘን። በቤክ የባህር ዳርቻ ላይ ጀልባ አለህ እንዴ? አይ የለኝ፣ ጓደኛዬ ግን አለ። እና እዛ ነው ተገናኘነው ማለት ነው? አዎ እዛ ነው። ሊሆን ይችላል። ኤርካን በጣም ጥሩ ጓደኛዬ ነው። አንዳንድ ጊዜ እሱ ጋር ይሄዳል። ምናልባት እዛ ተገናኝተን ይሆናል። ለመሆኑ የሚበላ ምን ይምጣላችሁ? ምንም አንፈልግም፣ ምክንያቱም ለራት ቤት ተጋብዘናል። ልናመሰግን ብቻ ነው የመጣ ነው። ሽሬድዊት የሚባል ጣፋጭ መብላት ትችላላችሁ። ናስኪ እሱን እንኳን ቅመሱ እንጂ። እባክህ ሁለት ሽሬድዊት አምጣላችሁ። አዎ ጣፋጭ እንሞክር። እሺ። እና ጣፋጭ ከበላችሁ የሚጠጣስ ምን ይምጣላችሁ? ለእኔ ውሃ ቢሆንልኝ ደስ ይለኛል። የሆነ ነገርማ ጠጭ እንጂ፣ ከፈለግሽ ቡና ወይም ሻይ ወይ ደግሞ ጭማቂ። እሺ በቃ ለእኔ ወፍራም ቡና ይሆንልኝ። ለአንቺ ወፍራም ቡና፣ ለአንተስ? ለእኔም እንደዛው ሁለት ወፍራም የቱርክ ቡና። ምግብ ቤቱን ገና ቅርብ ጊዜ መክፈታችን። በጣም አሪፍ ምግብ ቤት ነው ያለ። አመሰግናለሁ። ቶልጋ ቶልጋ ነው ስማ አይደል? ለመሆኑ አንተስ ምንድን ነው የምትሰራው? የሶፍትዌር ኩባንያ አለኝ። አረ እባክህ። ስለዚህ የኮምፒውተር መሐንዲስ ነው ማለት ነው? አሪ ብሔራ ማንካራ ነበር የተማርከው አይደል እንዴ? ምንድን ነበር የተማርከው? ናዞ ነግራኝ ነበር። ተይው እባክሽ ዝም ብሎ ነው። እሺ አቶ ብሔራም፣ አቶ አህመት ጋር መሄድ ትችላለህ? እሺ ጥሩ፣ ሁለት ደቂቃ መለሳለሁ። እባካችሁን ዘና በሉ። በጣም እናመሰግናለን። እናመሰግናለን። ንገሪኝ፣ ምንድን ነው ያጠን? ምን? ስለ አቶ ብሔራም እንዳልሽው ስለ እሱ በደንብ አጣርተሻልና ምንድን ነው የተማረው ለማወቅ ጓጓ። እየቀናህ መሆኑ ነው እንዴት ቶልጋ? እኮ በብሔራም እንግዲህ እንደዛ ነው የሚመስለው። አንቺ ነሽ እንደዚህ አይመስልሽ? ወይዘሮ ጉዝሌ፣ እነዚህ ርካይ ዳበጎች በጣም ያምራሉ። ነብራማው ርካይዶች ግን አይታዩኝም። ባውቅ ኖሮ እኮ አመጣልሽ ነበር። መቼም እዚህ ድረስ የመጣኸው ስለ አበባ ለማውራት አይመስለኝም። አዎ የመጣሁት ላመሰግንሽ ነው። እንዴት ደስ እንደሚላይሽ! እኔም እንኳ አንቺ አሸንፈናል። ይኸው ደም የተለወሰበት ቢላን ይዞ የሚያሳየውንና አስክሬኑን እንዳስወግድለት የነገረኝ ምስል እዚህ ውስጥ አለልሽ። ግልባጩን አለማስቀመጥህን እንዴት እርግጠኛ መሆን እችላለሁ? አዝናለሁ፣ ግን የበይነ መረብ መጥፎ ጎኑ ይሄ ነው። ምንም ነገር ሊጠፋ አይችልም። ምንም ነገር ማጥፋት አይቻልም። ግን አታስቢ፣ እኔ ቃሌን የምጠብቅ ሰው ነኝ። የተስማማንበትን ነገር በሙሉ አድርጋለሁ። ከዚህ በኋላ ምንም የሚያሳስብሽ ነገር አይኖርም። ታውቃለህ፣ ባለ አክሲዮኖቹ ግን ድጋሚ ይግባኝ ይጠይቁና ውሳኔው ሊቀየር ይችላል። ይህንን ታውቃለህ አይደል? እሱን ሲደርስ አስብበታል። ለአሁኑ ግን የፈለግኩት ይህንን ነበር። በዛ ላይ ደግሞ ኦዛን 1 ሚሊዮን ዳውን እንዲከፍል አላስቸኩልም። እንግዲህ ከዚህ በላይ ምንም ነገር ማድረግ አልችልም። የቀረውን አባቱ ያስተካክል። እሱም ይከፍልለት ይመስልሻል? እኔ ግን አይመስለኝም። በይቻው ወደ ቆጵሮስ 2 ሚሊዮን ዶላሩን እናዘዋውራለን። እሺ አቶ ታሪክ፣ የዛን ባንክ ስራ አስኪያጅ በደንብ እንደማውቀው ታውቃለህ አይደል? አዎ አሁን እያስጀመርኩት ነው። እሺ ጥሩ፣ ይቅርታ ስልኩን ልዘጋው ነው። አንቺ መውጣት ትችያለሽ። አቶ ታሂር። እህ ምንድን ነው ታሪክ? እንዴት? ምን ማለት ነው? ምን ማለት እንደሆነ አንተ ንገረኝ እንጂ
እኔ ላይ የማይሆን ነገር አታድርግብኝ ብዬ 8 ሄክታር መሬቴን በአንተ ስም አድርጌልህ ነበር አይደለም እንዴ? ዛሬ ግን ፍርድ ቤት ትእዛዝ አወጣብኝ። እናው ምን ላደርግ ነው? ይኸውልህ ታሂር፣ እባክህ ተረጋጋ። ምን መሰለህ፣ እኔ ራሱ ገና አሁን መስማቴ ነው እና ፍቺ ልንፈጽም ነው። ባለቤቴ የፍቺ ሂደት አስጀምራለች። ጠበቃዋ ደግሞ በጣም ክፉ ነች። ስለዚህ በእርግጠኝነት እሷ ነች የፍርድ ቤቱን ትእዛዝ ያስወጣችው። እና እኔ ምን አገባኝ? ስማ ታሂር ወንድሜ፣ አንተ ራስህ አዳምጠኝ። አንተ ስትፈልግ አግባ፣ ስትፈልግ ደግሞ ተፋታ፣ ስትፈልግ ሌላ ጮኛ ሚያስ፣ ስትፈልግ የኔ ያን ቅሳትንም ተሰራ። አሁን የፍርድ ቤት ትእዛዝ ወጥቶብኛል እያልኩ ነው። ስለዚህ ትእዛዙን አሰርዘው። ይገባሃል አይደለም? ለኔቶ ታሂር፣ በቃ ለኔቶ። በፍጥነት የሚደረገውን ብታደርግ ይሻላል። በፍጥነት አስተካክል። እሺ፣ አስተካክሏል። እዚህ እንዳለው ይነግራዋል እንዴ? በቃ አሁን ደርሷል። ሙዚቃ ኤልማስ ሄቤስ። ምን ነው አቶ ታሪክ? ታሪክ ፔሪስ በረህን ሰብሮ መጣ። አንቺ ግን ምን መሆነሽ ነው ግን? የምለቅሽ እንዳይመስልሽ። አለቅሽም ኤልማስ። ታሪክ ሙራት የነርሶይ፣ የማይረቡ ሰዎች ጠበቃ መሆኑን አትርሳ። ሴት ስለሆንኩ ነው እንዴ እንደዚህ በድፍረት የምታናገረኝ? ወንድ ቦን እንደዚህ ታናገረኝ ነበር? ምን አስበ ነው? ምንም አታመጣም ብለህ ነው? ሴት ስለሆንኩ ትፈራለች ብለህ ነው? የፍርድ ቤት ትእዛዙን ትሰርዣለሽ። አይ እንደውም አንተ ራስህ ከባለቤት ስለደበቅከው ሀብት አምነህ ቃል እንሰጣለን። ስለ እያንዳንዱ ሳንቲም እመኝኝ፣ እሰራልሻለሁ። ሞክረኛ፣ እባክህ ሞክረኝ፣ በጣም ደስ ይለኛል። እኔ እንደውም ብልህ ነህ ብዬ አስቤ ነበር። ሲጀመር ለወይዘሮ ጉዝዴ የምትመጥና ሰው አይደለህም። በጣም አሳዝነኝ።